سلام دن هستلن يتكبراتشو نايت تودداتشو بمدلو عالمي متقنيو يه اتيو نيوز تكتاتيو تراتشن يه نز اندبت يه مرجع ساتاتشن نو لزي ساتي تمردو ديوم كتلايو بوتاوش الرسولن مرجعوش بلد اكاسان نارو داديس كه اكارز اناك انا بربارمو يهو مدلس هادماسي غار ودن نانتي من نادرسيونال سكفز اميو عبراتشون قويو بلد اندي تادر كبان تبكو يهو مرجعوشن ناس جمعن او امسكنا اللو راودا የተለያዩ መረጃዎች ናቸው ያሉኝ ሲመጀመሪያ እንግዲህ ወለጋ አካባቢ እንደ አዲስ እንደገና ከሁለት ቀናት ወዲህ በአዲስ በነጻው ላይ ያገረሽውን ሰቆቃ የተመለከተ መረጃ ነው ያለን በመስራቅ ወለጋ ክረሙ አዲስ ዓለም አዲስ ዓለም ተብሎ የሚጠራው አካባቢ ንጹሃን የማራ ተወላጆች ላይ የተቀናጀ ጭፍጨፋ እየተፈጸመ እንደሆነ ነው እየተናገሩ ያሉት ከወጣ ያሉ ነዋሪዎች ለኢትዮ ኒውስ እንዳደረሱት ከሆነ እስካሁን ድረስ በትላንትና በተደረገው ጭፍጨፋ 31 በላይ ሰዎች መገደላቸውን ገልጸዋል 128 የሚሆኑ ደግሞ ቆስለዋል በርካቶች ወደ ጫካ ተሰደዋል ወደ ጫካ ገብተዋል ህይወታቸውን ለማትረፍ እናቶችና ህፃናት ባስቸጋሪ ሁኔታ ውስጥ እንደሆኑ ነው የገለጹት ይህ ቦታ እንግዲህ ከተለያዩ የምስራቅ ወለጋ አካባቢዎች በርካታ ነዋሪዎች ላለፉት 2 አመታት የሚደርስባቸውን እንደዚህ ግፍና ሰቆቃ በመሸሽ በርካታ ሰዎች ተፈናቀሉበት አካባቢ ነው ከ64000 በላይ የተለያየ ቦታ የመጡ ሰዎች በዚህ ሀሮ አዲስ አለም በሚባለው አካባቢ ሰፍረው እንደሚገኙ ይታወቃል አሁን እዚህ ላይ ባሉት አካባቢዎች ነው ብዙ ቦታዎች በሽነት አጣቂዎች ካማራ ተወላጆች እንዲጸዱ ከተደረጉ በኋላ አሁን ብዙዎቹ እዚህ አካባቢ ነው መጥተው የተቀመጡትና እነዚህ ላይ ነው እንግዲህ አሁን ተፈናቅለው በመጡት ላይም ጭምር ነው ይሄ የተቀናጀ ጥቃት የተከፍቷል የተባለው እንግዲህ በዚህ መረጃ መሰረት ይሄን ያክል ከ64000 በላይ ቁጥር ያለው የአማራ ተወላጅ በአካባቢው ከአበባ ውስጥ እንደሆነ የበለጠ ደግሞ ችግሩ አሳሳቢ እንደሆነና መከላከያ ሰራዊት ካልደረሰላቸው በስተቀር ምናልባት ታይቶና ተሰምቶ የማይታወቅ እስካሁን ከተደረጉት ሁሉ የከፋ ጭፍጨፋ ሊደርስባቸው እንደሚችል ነው በስልክ እየተናገሩ ያሉት ይሄንን በተመለከተ እንግዲህ ለሚመለከታቸው ባለስልጣናት ሁሉ ስልክ መደወላቸውን ሆኖ ማጥጋቢ ምላሽ ያገኙ እንዳልሆነ ነው ለኢትዮ ኒውስ የተናገሩት ከነዚህ ባለስልጣናት መካከል ከተደወሉላቸው መካከል የፌደራል ባለስልጣናት የፌደሬሽን ምክር ቤት በጠቅላይ ሚኒስትር ጽፈት ቤት ዙሪያ ያሉ ለጠቅላይ ሚኒስትር ጽፈት ቤት ለአማራ ክልል ባለስልጣናት ሁላ ጉዳዩን ለማስረዳት እንደደወሉ ለኦሮሚያ ክልልም ቢሆን ይሄንን ነገር እንዳሳወቁ ነው የነገሩን ሆኖም እስካሁን ድረስ ወደ አካባቢው መከላከያ ሰምሪት ወስዶ እንዳልተንቀሳቀሰ እየተሰማው ከዚህ በቅርብ ርቀት ላይ ባለፈው ከህዳር 9 ከታህሳስ 9 ጀምሮ ከህዳር 9 ጀምሮ በነበረው ጭፍጨፋ አንገርጉትና አካባቢ መከላከያ ገብቶ ጉዳዩን ለማስቆም ያደረገው ጥረት ይታወቃል አሁን መከላከያ በዚህ ቦታ ተቀምጦ እዚህ አካባቢ ላይ እንደ አዲስ የግጭት ሲያገረሽ መከላከያ ሊገባልን ሊደርስልን ይገባል ያሉ ነው እየጠየቁ ያሉት በአጠቃላይ ይሄ ጃርዴጋ ጃርቴ እና አንገርጉትን ጨምሮ ያው ላለፈው አንድ ወር ያክል በርካታ ንጹሃን በአካባቢው መገደላቸው ነው የተገለጸው ይሄንን በተመለከተ የዛሬውን ሳይጨምር ከ በደረሰ ጭፍጨፋ ከ614 ሰዎች በላይ መሞታቸውን እንግዲህ የምስራቅ ወለጋና ሆሮ ጉዱሩ ማለት ነው ከ3400 በላይ የሚሆኑ ቤቶች በቃጠሎ መወደማቸውን 1400 የሚሆኑ ሰዎች እና ቁጥራቸው ከዚህ የሚልቅ ደግሞ ያካል ጉዳት እንደደረሰባቸው ከ146000 በላይ ሰላማዊ ሰዎች አካባቢያቸውን ጥለው መፈናቀላቸው ነው የተወሰነው አንገርጉትን አካባቢ መመለሳቸውን መከላከያ ከገባ በኋላ ገልጸውልናል ሆኖም መሳሪያ ወርዱ ከሚል ጋር በተያያዘ አሁንም ብዙዎቹ ከጫካ ያልተመለሱ መሆናቸው ተገልጿል ከ1200 በላይ የሚሆኑ ሰዎች ደግሞ አሁን በተለያየ ሁኔታ እንደጠፉ ከቤተሰቦቻቸው አልተገናኙም አንዳንዶቹ ወደ ጫካም ገብተው ያሉበት ሁኔታ ማይታወቅም አንዳንዶቹም አባይን አቋርጠው ወደ ተለያዩ አካባቢዎች ለመሻገር ሙከራ ሲያደርጉ በወንዙ መወሰዳቸውን ሁሉ እየገለጸ ነበር ከ114 በላይ ሰዎች ደግሞ መታገታቸው ነው የተገለጸው ከነዚህ ውስጥ እንግዲህ ከታገቱት ውስጥ 18 የሚሆኑ ተገድለው ተገኝተዋል የአምስቱ ስም ዝርዝር ደርሶኛል ሲል የአማራ ማህበር በአሜሪካ ባለፈው ይፋ አድርጓል እነዚህ ሞተው ተገኝተዋል ያላቸውን ሰዎችም ስም ዝርዝር ይፋ ማድረጉን እናስተውሳለን በአጠቃላይ እንግዲህ ወለጋ አካባቢ ባለፈው አንድ ወር እንደገና በተከሰከሰ አዲስ ጥቃት የማቾስ ቁጥር የነይ ድረሰው ጉዳት ተቀላለ ሲል ይሄንን ይመስላል ከነዚህ መረጃዎቻችን ወደ
تقرأي دوبوي زوني يالو نسو ميتاروت هون بأمارك الليل قرم مايج عونا بللو جاكاويش ومواسنا كاويش يالو تنية تاتاكيو جنجس كاسي بتاملكتا كقرم وفلاورة داتولو ميتارو كقرم كتاما بقربكات كميقنو عكاويش عدشوم بركات ذاتا عكاويش سويش يتاقتونا يتقدلون دهونا نو يتقلزو نسويش لبلسقنا مرجات ستالاشو كبلسقنا غير سرالاشو بميل سويش انده تقدلون ويسمانو هنن قدية يرغالو يهوات هقوت ويدومو إيما دبنية هنا قدا ودن رامزنا كبريت تطولو ميتارو ودن دهونا نو يتقلزيالو كازي غاربة تايز هي ناقصة تطولو ميتارو عكاوي لامیل شوش سلطان ایساتو اندوهانه مایمار واقعی کبریت میپال گرای بودن دزد سلطان ایوسد اندوهانه یه نبودن به ولای نتیم مرد یه گرای ورنه نه زهی و راجو یه توالو سوچ اندوهانو نه نزیح یه وات تا تاکی عمراری نبرو کام بفیتند اندوهانو نه بزیه کابی به عرض فصل جمرو که هست وسیله مرفوچن به تاچنیو به رایا به رایا زوال کابی نه በደጋው የቆረም ቀጠናዎች ማስጠጋታቸው ከ33 በላይ ተሽከርካሪዎችን የጫኑ ታጣቂዎችን ወደ አካባቢ ማስጠጋታቸውን እና ማጓጓዛቸው በተደጋጋሚ እየተገለጸ ይገኛል። በርግጥ ይሄንን እንቅስቃሴያቸውን ለመቆጣጠር አሁን ከፌደራል መንግስት በኩል አዲስ ምሪት መወሰዱ ነው የተሰማው። እንግዲህ ከዚህ ጋር ጎን ለጎን ያለውን ጉዳይ ስንመለከት ናይሮቢ ላይ የህወሓት ታጣቂዎች ትጥቅ በሚፈቱበት ሁኔታ ላይ የአፍሪካ ህብረት ታዛቢ ቡድን ባለበት አሁን ንግግር ላይ መሆናቸውና ትላንትና የህወሓት ታጣቂዎች ትጥቅ ይፈቱበት አለ የተባለው ዝርዝር መመሪያ አፈጻጸም ነው ወደ መሬት ለማውረድ እቅዶች መውጣታቸውን ረቂቅ መመሪያዎች መዘጋጀታቸውና በሚቀጥለው ሳምንት የአፍሪካ ህብረት ታዛቢ ቡድን መቀሌ ገብቶ ይሄንን ስራውን መስራት እንደሚጀምር ትላንት ተገልጿል። መሬት ላይ ደግሞ ይሄንን የመሰለ እንቅስቃሴ ያደረጉ ነው። ሌላው ህዋት ከስምነቱ ውስጥ በዋናነት ሶታል ተብሎ ሊወሰድ የሚችለው እንደመረጃ ምንጮቻችን ህዋት አሁን በአብርገሌና ባካቢው የአገው ሸንጎ ይያለ የሚያስተጣጥቃቸው ታጣቂዎች አሉ በስንቅ በተጥቅ የሚደግፋቸውና አብዛኞቹም የህዋት አባልና ህዋት ደጋፊ የሆኑ ታጣቂዎች አሉና ለነዚህ ታጣቂዎች ያሁንም ህዋት ሌሎች ታጣቂዎችን በተጥቅ መደገፍ ከሌሎች ታጣቂ ቡድኖች ጋር ስምምነት ማድረግ አንዱ ለያደርገው የተስማማበት ጉዳይ ነበር። አሁን ግን ያገው ሸንጎ የሚባሉት ታጣቂዎች ያስተጣጠቀ ስንቅ እየሰጠ በአካባቢው ላይ ለተጨማሪ ጥፋት እንዲንቀሳቀሱ ድጋፍ ያደረገ ነው። ይሄ እንግዲህ ከስምምነቱ አንዱ ያፈነገጠበት ሊሆን ሆኖ ሊታይ ይችላል ብለው እየነገሩ ነው። በዚህ መሰረት ከዛታና ጻግብጅ ከሚባሉት አካባቢዎች ካበርገል ያካባቢዎች ከ1700 በላይ ኗሪዎች ይህንን ስጋት በመፍራት ተፈናቅለው ወደ ሰቆጣ መምጣታቸውን ነው እየገለጹልን ያሉት የመረጃ ምንጮቻችን። ይሄ ዛካቢ ያለው ሲሆን እንግዲህ ምናልባት መሳሪያም በእነዚህ ታጣቂዎች አብዛኞቹ እነዚህ የህዋት አባል የሆኑ የህዋትን አላማ የሚደግፉ ናቸው በርግጥ ያገው ሸንጎ ተብሎ የሚጠሩ ቢሆኑም እና መሳሪያ በእናንተ እጅ እንዲቆይ እንፈልጋለን የሚልም ስምምነትና ይሄን የመሰለ ተግባርም ያደረጉ እንደሆነ ነው እየተሰማ ያለው። በተለይ አሁን ህዋት ሙሉ በሙሉ ትጥቅ የሚፈታ ከሆነ በቆላማ አካባቢዎች ላይ መሳሪያው ትልልቅ መሳሪያዎችን በእነዚህ ታጣቂዎች ስም በሚንቀሳቀሱ የራሱ ታጣቂዎች ስም ለማቆየት ፍላጎት እንዳለው የመረጃ ምንጮቻችን ነግረውናል። እዛው ትግራይ አካባቢ የሚያቆየን ሌላ ተጨማሪ መረጃ አለ። ራውዳ የፌደራል መንግስት በተቆጣጣራቸው አካባቢዎች ዝርፊያ ግድያ አገታ እናስገዱ መድፈር እየተፈጸመ ነው ይሄንን የረዴ ድርጅቶች ነግረውኛል ሲሉ ዓለም አቀፍ ሚዲያዎች ዘግበዋል ያሉ ነው። ይሄንን የኤርትራ ወታደሮችና ሌሎች ዛካቢ ያሉ የመንግስት የጸጥታ ኃይሎች እየፈጸሙት ነው ብለው ዘገባ የሰሩ የውጭ ሚዲያዎችንም ትግራይ አካባቢ ተመልክተናል። ወደዚህ ወደ አዲስ አበባ የሚያመጡን ሌላ መረጃ የሃይማኖት መገናኛ ብዙሃን የሚፈጽሙትን የሰነ ምግባር ጥሰት በተመለከተ ባስቸኳይ ከድርጊታቸው እንዲታቀቡ የኢትዮጵያ መገናኛ ብዙሃን ባለስልጣን አሳስቧል። ከዚህ ጋር በተያያዘ በምርመራ ደርሼበታለሁ አረጋግጫለሁ ያላቸውን የሃይማኖት መገናኛ ብዙሃን ከድርጊታቸው እንዲታቀቡ ገልጿል። የሃይማኖት መገናኛ ብዙሃን ባስተምሯቸው ሌላውን እምነት አክብረውና ከፖለቲካ ይዘት ካላቸው ነገሮች እንዲርቁ መሆን አለባቸው። በዚህ ልክ ነው ድጋፍና ክትትል የምናደርግላቸው። ሆኖም ግን አንዳንዶቹ በተቃራኒ ሲንቀሳቀሱ አግኝተናል። ግጭት ቀስቃሽ የሌላውን ሃይማኖት እንደዚሁ በሚያንቋሽ በሚያወርድ መንገድ የተሰለፉትን አግኝተናል። እናማን እንደሆነ ግን
የኢትዮጵያ መገናኛ ብዙሃን ባለስልጣን ስማቸውን አልጠቀሰም ግን በዚህ መሰረት ወደ አቃቢ ህግ ለመርመራ ጉዳዩን ሊመራው እንደሚችል ነው ባረጋገጠው ባለሙያዎቹ ባረጋገጡት ለክ የገለጸው ለህግ ይቀርባሉ የተባሉት ሚዲያዎችም ግለሰቦችም ግን እነማን እንደሆኑ አልታወቀም ከዚህ ጋር በተያያዘ ራውዳ ባለፈው ሳምንት እንግዲህ አንድ ትልቅ መነጋገሪያ ጉዳይ ሆኖ የነበረው እንደምታስታውሹ የኢትዮጵያ ኦርቶዶክስ ቤተክርስቲያን በፕሮቴስታንት እምነት ተከታይ ሰባኪዎችና አገልጋዮች ላይና ቤተክርስቲያን ጭምር ላይ ምርመራ እንዲደረግልኝ አቤቱታ ብላ ለፌደራል ፖሊስ አቤቱታ ማመልከቻ ማስገባቷ ይታወቃል። በዚህ መሰረት የፌደራል ፖሊስ ምርመራ እንዲደረግባቸው አቤቱታ የቀረበባቸው ግለሰቦችና ተቋማት ቀርበው ጉዳያቸውን እንዲያስረዱ ትዕዛዝ ሰጥቷል የሚል መረጃ ነው ያለው። ከዚህ ጋር በተያያዘ እንግዲህ የፌደራል ፖሊስ እንዲቀርቡ ትዕዛዝ ተሰጥቶባቸዋል የተባሉት አካላት የኦርቶዶክስ ቤተክርስቲያን ምርመራ እንዲደረግ አቤቱታ ያቀረበባቸው ግለሰቦች እንደሆኑ ነው የተሰማው። ከዚህ ጋር በተያያዘ የሃይማኖት ተቋማት ህብረት ካውንስል የሚባሉ የጋራ ከየአንዳንዱ ተቋም የተወጣጡ የጋራ ኮሚቴ ያሏቸው ተቋማት አሉ። እነዚህ ቀድሞ የግልግል የግሳጼ እና የጋራ አቋም ወስደው ለጋራ ለመከባበር የሚሰሩ እንደሆኑ ነው የታወቁ። ከዚህ ጋር በተያያዘ ካውንስሉ አሁን መግለጫ ያወጣል ተብሎ ይጠበቃል። በተለይ የወንጌላውያን አብያተ ክርስቲያናት ህብረት ካውንስል የሚባለው አሁን ይህንን በተመለከተ ባለፈው ሳምንት ለዚህ ውዝግብ መነሻ ናቸው በተባሉት ጉዳዮች ላይ እና ይህን አደረጉ በተባሉት ግለሰቦች ላይ መግለጫ እንደሚያወጣ ነው እየተጠበቀ ያለው ብለውናል። ዛካቢህን መረጃ ያደረሱን እንግዲህ ፌደራል ፖሊስም እንዲቀርቡ ትዕዛዝ ሰጥቷል መባሉም አብሮ እየተሰማ ጉዳይ ነው። ከነዚህ መረጃዎቻችን ጋር ወደ ሌላ ወቅታዊ ጉዳይ ስንመጣ ራውዳ እንግዲህ ትላንትና ጠቅላይ ሚኒስትሩ ወደ ወላይታ ሶዶ ሄደው የዛካቢ ያሉ የልማት ስራዎችን በሚጎበኙበት ጊዜ ያደረጓቸው ንግግሮች ውስጥ አንዱ የብዙዎች መነጋገሪያ ይሆናል። ይህም የአማራ ሸኔና የኦሮሞ ሸኔ የሚል ንግግር ነውና ይሄ ንግግር በተለይ ከአማራ አንጻር ሲመጣ የሚዛን ማስጠበቂያ ተደርጎ ነው የሚወሰደው። በተደጋጋሚ ጠቅላይ ሚኒስትሩ የሚናገሯቸው ነገሮች አንዳንዶቹ የፖለቲካ ሚዛን ለማስጠበቅ ነው የሚናገሩት እና ከዚህ አንጻር አሉታዊ ጉዳታቸውም ሊታሰብ ይገባል ብለዋል። ለምሳሌ የአማራ ሸኔ ሲሉ ይሄ በዚህ ግብር የሚጠራ በዚህ የሚንቀሳቀስ ቡድን ካሁን በፊት የሚታወቅ የለም። በአንጻሩ የኦነግ ሸኔ የሚባል ግን በፓርላማው በሽብር የተፈረጀ ካሁን በፊት በንጹሃን ግድያ፣ በተቋማት ውድመት ወይ ደግሞ መንግስትን በኃይል ለመገልበጥና ንጹሃንን ደግሞ ለዚህ አላማው መጠቀሚያ ማድረግ የተለያዩ ድርጊቶችን ሲፈጽም የሚታወቅ ታጣቂ ቡድን አለ። ይህን ፓርላማው እውቅና ሰጥቶ የፈረጀው አካል ነው። ለምሳሌ ከኤርትራ ታጥቆ የገባ ኃይል እንዳለ ይታወቃል። በወለጋ አካባቢ በቶሌቅ በቄለም እና አሁን በተጠሩት አካባቢዎች ላይ ከፍተኛ የሆነ የዘር ፍጅት የሚፈጽም ቡድን አለ። የመንግስት ተቋማትን በታችኛው መዋቅር እንግዲህ በወለጋ አካባቢ እና በሌሎች አካባቢዎች የመንግስት ተቋማትን አደረጃጀታቸውን ያወደመ፣ ግለሰቦችን የሚያግት፣ መንገዶችን የሚዘጋ እና መሰረተ ልማቶችን የሚያወድም ቡድን መኖሩ ይታወቃል። ይህ በተደጋጋሚ ሲገለጽ ነበረ እና ባንኮች በተደጋጋሚ ይዘረፋሉ እና ከዚህ ጋር ተስተካካይ ቡድን መፍጠር ያስፈለገው ለምንድን ነው? ነገና ከነገ ወዲያ ከዚህ ንግግር ጀርባ ያለው አንድምታ ምንድን ነው? በዚህ ልክ የሚገለጽ ቡድን ካለ ለምንድን ነው እስካሁን ድረስ ቀርቦ ህዝብ እንዲያውቀው ያልተደረገው የሚሉ በርካታ ሰዎች ከዚህ ጋር በተያያዘ ይህንን ትችት ሲናገሩ ይሰማል። ካሁን በፊትም ጠቅላይ ሚኒስትሩ የሚናገሯቸው ንግግሮች አንዳንዶቹ ውሎ አድሮ ፖለቲካውን የፖለቲካ መባረቅ ይፈጥራሉ። ለምሳሌ አዲስ አበባ ውስጥ ከፍተኛ የሆነ የኦሮሞ ጠልነት አለ ብለው በፓርላማ የተናገሩ ንግግር ይሄ ውሎ አድሮ የፖለቲካ መባረቅ እያስከተለና ለተጨማሪ ቀውስ የሚዳርግ ንግግር ነው የሚለው አሉ። እንግዲህ ከዚህ ጋር በተያያዘ የፖለቲካ ተንታኞች ወይም ደግሞ ልዩ ማብራሪያ የሚያስፈልገው ከሆነ እነዛን ለማቅረብ ከዚህ ጋር በተያያዘ እንግዲህ ጠቅላይ ሚኒስትሩ ድጋሚ በጉዳዩ ላይ ተጨማሪ ማብራሪያ የሚሰጡ ከሆነም የምንመለስበት ይሆናል። ለማንኛውም ግን ይሄ የሚታወቅ የተፈረጀ ቡድንና ከማይታወቅ ወይ ደግሞ አድራሻ ከሌለው ቡድን ጋር በዚህ ልክ ንጽጽር ማስገባት እንደው አንዱን ጠቅሼ አንዱን እንዳልተው የሚል
ميزاني ماست أبدا إنك سكاسي ترغو لتاي شلال جن ولوار رودغمو كان تقلعي مستري من نجر نجر على تاوي مززو بقول متاسف على بيت يميل واستيت وش يمتونو بني بقول على مرة جوش نجنا شو نالبات عندنا وشلة وهالا واستيت من الملس باتشو كارلو بانش بقول على لتن ماسك تلتشال شراول أمسكنا له بلدة بني بقول بمجمريا أنت بقرب كوبول لجاود دليل تنش مرجع لجأمر بيت قري بمسرق ولا جازون كرا موردا هرو عدي سالم قبلي تلانت بسلام ويسوشلي بتفز أمد قات إسك هيا يمي جمد صوت مجد لشون كأين ما نيوش سمتشالو سيل دوشي فلز قبل نات بارتيم ببكلو كازونو كرا موردا بتلا يو كبابيوش كد قاتو ترفو عدي سالم قبلي بتسباسبو بشوش يمي قطرو يا مرابير تولاجوشلي كاتيك فتو يا أرميا ليجوا هاي لنا بمالت بمهابرات سرجس أوبات أو مجلش أكسوال قريبا لي للاوم الرجال مو يدي سباه كتماس تدار كابينة يكتمون يبزها عن قاصرة تمرت لموسن بقرب اللتناتلي ويجت مدرجون يكتموا كنتيبات صفات بيت بمهابرات سرجس أوباسرات أو مرجاس تقول قري يكتماس تدارو يبزها عن قاصرة تمرت تناتن كحملة جمرو سيات أنادق ينا بكتابة تمرت بيت يونيفرستي أما كان ينتن دونم نجلزو كابينيو بتنا تلاي كتوعي ينبهلا ودفيت كبالة مياوتش عندهم كبالة شاكلات جار بمد رجو ويجتوش جبعت جمرو بيت لو ساني عندمك أرب عند توصلنا منو يتجلزو ليلو مرجعتشن تمرت مينستر بتقرأك للا بمجنيو أقسم يونيفرستي ملكة مادر سدست أبالات يالوت يبالا مويو تبودن باقات ايو سامن تليلك مونون يفانا بروكاستينغ زكبوال ميسترو بسامينو تورنت يممار ماستمار أغلغلوت يقواردوت ميكالي أكسوم عدي قراتنا رايا انفرستيوش يممار ماستمار سران دي جمرو لماشال ترات يادرق مونون من ناقرونو زكبوال يملاكتو بتالنگري بأكسومنا رايا انفرستيوش يممار ماستمار سران لماش جمر ميسترونا انفرستيوش يتنقاقرون دونم نو ميسترو يقلزو ودني لو مرجع جنس النالف مرج أبورج أبن تازا سيهولتنا هاسوس تقلال لاقوبائي يتقرون تقلال لاقوبائي الماكيد يميش البت يهج أقباب ندليل لنو بارتيو بس أفود بدابي يستاوكو نقري بوردو بارتيو بتتك أسود كانت تقلال لاقوبائي الماكيد يوسن وساني يه بارتيو بهراوي مكربيت ملقات قبائي بالتمال لابتوني تاوست يتوسن وساني نوبلان بردو بن هاسي سباتو يا بارتيو بهراوي مكربيت سبسبا كتغنيو حيا هولت أبالات مكاكل سمنتو بچا يمكربيت أبال مونا چون عرقا جعلو مبلوان نقريبا لي كأقربكواتشو مرجاوش مكاكل ود واللقاو نمالسنا داديس يا قرشو يتقات ديتنو ميتايو زاري كدرسو بلاي كمدرسو بفيت مندنو مدرق يالبت ترو راو ده هون كتيرن بترجعامي زو قدرت يدرس باتشو علود سلامة سووش شيء تناقرو كالوت يتلي يوم فتيه بزوجة طبق ما هون بالفو يتلاقي يوم مرات وتشن سووش شيء تناقرو نبر عندنا ميدرس لنا كالكيلل بيانس بزابا كلو ده السودان أكتر شام خوا عندن نوتا مرات يدرجلن هندم على ما كفت قواماتي استوابرولن كالهون دمو منجست اندزيغا بيانس دهن نتاجني ماست بقالا في نتون لووطا يقبال يتلايو فرجاوش يترغو يمدرس بن قدات ليكوام يقبال اهون كاسكاون بتلايوني تاتقاتوش يتقنا جوناتشو يتبالنو اهي دمو قدهون اساسابي يادرغوال سلزي يفرر منجستو يزيغوش اندنت يمتبك يمتلك هذا الكتاب على فين نتون إلى تجواره إلى مدرج إنك كبابيو نسوهانا نمليهوت يقبل إن نزين الدلوش بيانس ليارجني يقبل بيجي زاوية نتكن مكلاك إن ليروش في الرئيس التايل وده كبابيو قبضه نسوهانا يمتبك على فين نتاجه ندوتو إن أدرسوا لنا وياه تكذيت اللي جنگا نزيه كمان ليدرج مش النجار إلا يوم من قسطنري كذيهان صار يلون على فين نتون بقول يوتال بلوهم كما تبقى تشارك يتلقي نجار ليبال ميشل نجار إلهم أفرجن على ما كفت قامات نقدر بقول لك على لفترات تامة هذه كتلون قصة يا يوسلونا على ما كفت قاماتهم لقول ده يتكرر بمستد بمنجستلايم تعنا بمرق
እንዲሁም ደግሞ እንደ ዓለም አቀፍ ተቋማት ሚናቸውን በመወጣት በኩል ንጹሃንን መታደግ ይገባቸዋል ማለት ነው ይፈልጋሉ። የተከበራችሁና የተወደዳችሁ የኢትዮ ኒውስ ተከታታዮቻችን ለዚህ መርሃ ግብር የተዘጋጁ መረጃዎች የተከታተላችሁትን ይመስል ነበር። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት ኢትዮ ኒውስን ሰብስክራይብ ማድረግ አትርሱ። በእያላችሁበት ጤና ይስጥልን።